ሾየው ጠጭ ነው መንደረተኛ ሁሉ ያውቀዋል በደም ቢሟሟቅና ወደ መንደሩ ሲገባ እሱን የሚቀሰቀሳቸው በቃ ምክንያቱም ሰዓት ላፊ ነበር ያን ጊዜ እና እንዲሁ እየጠጣ ስለሚመጣ እየጮህ እየተሳደበ ጎረቤቱን ሁሉ ይሳደባል ጧት ግን እሱ ሰው እየጮኸ ነው እና ለውጡ መጣ አሁን ድምጹ ጠፋ ሰውየው እንዴ ይሄ ከሌ ስንጠላው የህን ጮቱን ስንጠላ ማጅራት መች መጣው ይሆን ወይ ጉድባውስ ገብቶ ሰክሮ እንደለማዱ ሞቶ ይሆን ብለው ሲሰጉሳሉ ጎረቤቶቹ በሩ ክፍቶ ነው ያገኛሉ በጠዋት ተሰባስበው ሄዱና ምን ነው ደህና ነው ወይ ደህና ነው አው ደህና ነኝ ደህና ነኝ እንዴት ነው በፊት እኮ ስትመጣ ድምጽን ሰማ ነበር አየ ብዙ ነገር አለ በሰው ላይ መጠጥ ደግሞ ይጎዳል ለጤናም ጥሩ አይደለም አንተም ስትመጣ ሌላም መቼም ሊመጣ ይችላል ጉርጓል ልትገባ ትችላል ማምሸት መጥፎ ነው አይ አይ አሁንማ ትቼ እያነጋሁንም ገባዋለ ይባላል $5,000 በአመት የሚያገኝ ሰው ወደ 500 ብር ለማግኘት ለምን ወደ አገሩ ይሄዳል? የመዋለ ህፃናት አስተማሪ ከፍተኛ ደሞዝ የሚከፈለው ከፍተኛ የሙያ ክህሎት ያለው ሰው እዛ እንደሚመደብ እናቃለሁ። እንዴው በእውነት አሁን እኔ መንገድ አጥቼ መውጫ አጥቼ ነው እንጂ በሄደ ወዳለሁ። የመጣልኝ ሪፖርት ነው የምናገረው። በግልጽ እንነጋገር። ከተመላሾቹ ጋር ቀጥታ ባና ያያይዘው ምክንያቱም ዜኖፎቢክ ነው የሚመስለው። ለምንድን ነው ቤትና መሬት እንዲኖረኝ ውጪ ወጥቼ መምጣት የሚያስፈልገኝ? በዝርዝር ስራው ኃላፊነቱም ያላቸው እነሱ ናቸው። እኛ አስፈጻሚዎች ነን። አንድ ነገር ደግሞ መገንዘብ ያለብን ይሄ መጀመሪያችን ነው። ሰላም ጤና ይስጥልን ውድ የሻይቡና ተከታታዮች። በኢትዮጵያ ሆቴል ያካሄድን ያለነው በሰለጠነ የሰው ኃይል ላይ የሚያተኩር ውይይታችን ሳምንት ከቆመበት ይቀጥላል። አብራችሁን ቆዩ። ወጭ ጉዳይ ሚኒስቴር ጥያቄውም ሲቀርብልን እኛ በደስታ ነው የተቀበልነው። በጣም ነው እናመሰግናለን። ቀደም እንደተባለው ይሄንን የቀረጥ ነጻውም የልዩ ጥቅም የመስጠትም መብቱ በአዋጅ የተሰጠው ለገቢዎች ሚኒስቴር ነው። የውጭ ጉዳይ ሚኒስቴር ድርሻ ከዚህ ውስጥ የውጭ ፖሊሲ ዶክመንት አለ በ96 ይወጣ እዛ ውስጥ በውጭ የሚኖረው ኢትዮጵያዊ ለኢትዮጵያ ልማት አጋር አርጎ መጠቀም መስራት ማቅረብ ያስፈልጋል ብሎ ፖሊሲው ላይ በግልጽ ስለተቀመጠ ያንን ከ5-6 አመት በፊት ጀምረን ነው እየሰራ ነው የነበረው ያ አካሄዳችንም ራሱ ብዙ እንዳላስከደንም ገምግመን አሁን ካለፈው የካቲት 98 ጀምሮ በአዲስ መንፈስ የሚመለከታቸው የፌደራል ሚኒስትሮች ባንድ ላይ ምንገናኝበት በሚኒስትሮች ደረጃም በዋና በመምሪያ ኃላፊዎችም ደረጃ ምንገናኝበት መድረክ ፈጥረን ክልሎችም ጭምር ይሄንን ከውጭ የሚመጣው ሰው ወይም ውጭ የሚኖረው ኢትዮጵያዊ ከየክልሉ ነው የሄደው ወደየክልሉ መምጣቱ አይቀርም ወይም በተለያየ መንገድ ይተሳሰራል ቤተሰቡ ጋር ምናምንና እንዴት እንጣቀምበት በሚል ክልሎችም እቅድ አውጥተው እንዲሰሩ የተጀመረ ነገር አለ እና እነዚህ ነገሮች አሉ። ግን ቅድም እንደተባለው እኔ እንደ መፍትሄ የሚመስለኝ ለሰው ለኔም ጭምር አንዳንድ ጊዜ ለምንድን ነው ብለው ጥያቄ የሚያቀርበው ወደ ውጭ ጉዳይ ሚኒስቴር ነው። ምክንያቱም እኛም እናስፈጽመው 35 ወይም 40 ኤምባሲ ያለው ውጭ ያለው ሰው በቀጥታ ምንገናኘው እኛ ስለሆነ ነው። የመንግስት አውታሩ በእኛ ስር ነው ያለው። ስለዚህ የግድ ገቢዎች ሚኒስቴርም ሌላውም ሲያስፈጽም በእኛ በኩል ነው ወደ ውጭ የሚመለከተው ነገር ለዚህ ነው እኛ ኢንቮልቭድ የሆነው ለዚህም ተብሎ ይሄ እኔ የምመራው ዲፓርትመንት በውጭ የሚኖሩ ኢትዮጵያውያን ጉዳዮች ዋና ዳይሬክቶሬት ተብሎ እንደ አዲስ አሁንም በተሻለ ሁኔታ መዋቅሩም ስታፍም ተጨምሮለት ለመንቀሳቀስ እየተሞከረ ነው ዝርዝሩ ጊዜ ስለሚፈጅ እንትን ማድረግ ይቻላል ማለፍ ይቻላል ግን ቅድም የተባለ ነገር አለ ያመለካከት ችግር የሚባለው ነገር አለ ለምንድን ነው ወንድሜ እዚህ ያነሳው አለ ለምንድን ነው ሪኮግኒሽን ለመሆኑ ለምሁር እንሰጣለን ወይ ለአስተማሪ የነበረን ያለን አሁንም አመለካከት እናቀው ያለ እንዴ አስተማሪ ማለት ኮት ኩቶ ለወደፊት እቺን ሀገር የሚመራ ሰው የሚፈጥር ማለት ነው ውጭ የኖርን ሰዎች እናቃለን የኪንደር ጋርተን የመዋለ ህፃናት አስተማሪ ከፍተኛ ደሞዝ የሚከፈለው ከፍተኛ የሙያ ክህሎት ያለው ሰው እዛ እንደሚመደብ እናቃለን እኛ ሀገር ግን ማን ነው የምንመድበው ቅድም እኮ ዶክተር ብሏል
ሁለተኛ ደረጃ አስተማሪዎች 40% ብቻ ነው። እኔ ለመጀመሪያ ጊዜ ከፍተኛ የምሁራን ክምችት ተገኝቶ ከዘጠነኛ ክፍል በላይ ዲግሪ የሌለው ሰው ያልመደብንበት ትምህርት ቤት ማቀው በደርግ ጊዜ በአዲስ አበባ ሆነ የተነበረው ትምህርት ቤት ነው። እኔም እዛ አስተማሪ ነበርኩ። ከዘጠነኛ ክፍል በላይ እስከ 12 ከመዋለ ህፃናት ጀምረን ነው ከመሰረተ ትምህርት ጀምረን ነበር እናስተምረው እስከ ሙያ ትምህርት። ከአንድ እስከ 12 ስናስተምር እስከ 8ኛ ክፍል ከ10 15 አመት በላይ የቲቲአይ ግራጁዌት ሆነው በስራ የነበሩ ሰዎች ከ8ኛ ክፍል እና ከዛ በታች ነበር ምን መድባቸው። ምክንያቱም በቂ ሰው ነበር ቅድም ዶክተር ኮገልጸውታል። ስለዚህ ለአስተማሪዎቻችን ያለን አመለካከት መምህር ማለት ምን ማለት እንደሆነ እንኳን እንትን እንላለን። እና አንዱ ይሄ ነው። ሌላው ቅድም እንዳልኩት የገቢዎች ሚኒስቴር በአዋጅ የተሰጠው መብት አለ። የቀረጥ ነጻ መብት እንዴት እንደሚያስፈጽም የተሰጠው የሚኒስትሮች ካውንስል ያጸደቀው ደንብ አለ። የዛ ዝርዝር አተገባበር ማውጣት የገቢዎች ሚኒስቴር ኃላፊነት ነው። ለግማሽ ቀን እኔ ራሴ የተገኘሁበት የመስሪያ ቤቴ የበላይ ኃላፊ ሚኒስትር ዴኤታው የተገኙበት ከገቢዎች ሚኒስቴር ጋር ስለዚህ ይሄንን ጉዳይ ለማንሳት ሲሞክሩ ይሄ የመኪና ቀረጥ ነጻ እድል ሲሞክሩ በፎርማል መንገድ በደንበኛው እንትን ሳይሆን እንዲሁ ሐሳብ ለመለዋወጥ ተብሎ ግማሽ ቀን ተወያይተናል። በዛ ውይይት ላይ እኛ ያነሳነው እንትን በትክክል ወደ አገሩ የሚመለስ ሰው ለምን ይቀጣል? አሰራር ማስተካከል አይሻልም ወይ የሚል ከአቅማችን በላይ ነው የሚል ምክንያት ነው የተሰጠን። ስለዚህ እኔ ደስ ይለኝ የነበረ የገቢዎች ሚኒስቴር ሰዎች ኖረው እዚህ በዝርዝር ስራው ኃላፊነቱም ያላቸው እነሱ ናቸው። እኛ አስፈጻሚዎች ነን። ሌላው ቀርቶኛ የጠየቅነው እንግዲያው የምትወስኑትን ወስኑ። ለምሳሌ የተማሪዎች አንስተዋል ዶክተር፣ ትክክል ነው። ውጭ ሀገር ተምረው ትምህርታቸውን ጨርሰው ወደ ሀገራቸው ሊመለሱ በዛች ባጠራቀሟት ገንዘብ መኪና ገዝተው ወደብ ውስጥ ያስገቡ ልጆች ብራሰልስ ያለው ኤምባሲያችን ሄደው ይህንን አዋጅ ይህንን መመሪያ እንደተለወጠ ለአምባሳደሩ ሄደው ይኸው ተሰብስበው ነው የሄዱት። ልጆቹ ሆላንድ የሚማሩ ልጆች ናቸው። የመጣልኝ ሪፖርት ነው የምናገረው። በግልጽ እንነጋገር፣ ናና ተረከበን መኪኖቹ ነው ያሉት። እንግዲህ እኛ ምንም አናረግም፣ ያቺ ያጠራቀምናትን ወደ ሀገራችን ልንመለስ ነው። ነሐሴ መጨረሻ ላይ ነው የምንመረቀው። ወደብ ስናስገባ ደግሞ በአንድ ጊዜ የቢል ኦፍ ሎዲንግ አይቆርጡልንም፣ ሲጫን ብቻ ነው። አሁን ሐምሌ 17 ደረሰ፣ ምን እናርገው? ስለዚህ የምትወርሰው ከሆነ ናና ውሰድ ነው የተባለው አምባሳደር። ምን ላርግ ብሎ ነው የጻፈልኝ። ምን ላርግ እና እንዴት አድርገን እንደምናስረዳ የሽግግር ጊዜው ምን መሆን እንዳለበት በሂደት ላይ ያሉ ሰዎች እንዴት ማስተናገድ እንደሚቻል የሚለው ነገር ለምን እንዳልታየ ወይም በምን ሁኔታ እንደታለፈ የሚመለከተው አካል ነው እንጂ እኔ መመለስ የምችል አይመስለኝም። በጣም ይቅርታ ይደረግልኝ። ችግር የለውም። በዚህ አጋጣሚ የገቢዎች ሚኒስቴር በማንኛውም ሰዓት ማስተካከያ የተዛባ ነገር አለ ብሎ ማስተካከያ መስጠት ከፈለገ ሻይ ቡና መድረኩ ክፍት ነው። እንደ ሀገር የእውቅና ያለመስጠት ጉዳይ የሁላችንም ወሬ ስለሚሆን በዚህ መድረክም ደግሞ መለስ ያለበት አይመስለኝም። በቀጥታ ደግሞ ከብሬን ድሬን አጀንዳችን ጋር ባናያይዘው የሚል እምነት አለ። ይያያዛል። በነገራችን ላይ እሱን ግልጽ ላደርግ እችላለሁ። አይ ባልተረዳኸው ነገር ላይ ከቀጠል ካንግባባም መጀመሪያ ግልጽ ላድርግ። ምክንያቱም ከተማረ ሰው ፍልሰት ጋር የሚያያይዘው ምንድን ነው? እውቅናና ከበሬታ ማለት አንድ እንደ ማህበረሰብም እንደ አገር እንደ መንግስትም እዛ ጋር የተነሳው ከአቶ ፍስሐ አይነት ማለት ነው። ለምሳሌ ለአንድ መምህር ያለህ ክብር ተገቢ ነው ወይ? እውቅናና ክብር መስጠት ማለት ምን ማለት ነው? ዝናውን ማውራት። ለምሳሌ የእኛን ፕሮግራም በጣም አጋንኜ ለማውራት ሳይሆን እኛ አንደኛ ዓመታችንን ስናከብር ሆን ብለን የተከተልነው መንገድ ነው። ከተማረ ሰው አንድ፣ ከተሳካለት ማኔጀር አንድ፣ የተሳካለት ጋዜጠኛ አንድ እያልን በራሳችን መመዘኛ እንትኑ ልክ ላይሆን ይችላል። ዞሮ ዞሮ ግን መጀመር ስለፈለግን ነው። እውቅናና ከበሬታ ማለት ከዚህ ይጀምራል። እሱን ለማለት ነው። እና እሱን ከተረዳኸኝ ቀጥል።
ተረድቻለሁ። በዛ አስፔክት አይደለም ቀጣ ከቀረጥ ነፃ ጋር በተገናኘ ቀረጥ ነፃ የሚሰጥበትን ፐርፐስ ወይም ሲታሰብ አላማው እንደነበር አቶ ፍሰ ያስቀመጠው ነው። በውጭ ሀገር ያፈሩትን ሀብት ወደ ሀገር ሲመጡ ቀረጥ ማስከፈል ፌር አይሆንም። ጥለው ይምጡ በዛ ጋር ተቃውሞ የለም። የፖሊሲው አወጣጥ ወይም የመመሪያው አወጣጥ የነበረው ሲታሰብ በሂደት አፈጻጸም ላይ ታዩት ችግሮች አሉ። እኔ ከውጭ ጉዳይ ነኝ፣ ገቢዎች ሚኒስትር ኦኬ መናገርም አልችልም። በሂደት ያጋጠመው ችግር ጉዳቱ ሲያመዝን ደግሞ ማስተካከል ኃላፊነትም ያለባቸው ይመስለኛል ዝም ብዬ ሳስበው። ከዛ ባሻገር ግን በሀገር ውስጥ ያለው አሁን ያንተ ያልከው እውቅና ያለመስጠቱ ጉዳይ ከዛ ጋር ከተመላሾቹ ጋር ቀጥታ ባናያይዘው፣ ምክንያቱም ዜኖፎቢክ ነው የሚመስለው ማለት በውጭ ያለው እንትን ምንድን ነው ሲሆን ክፍተት የሚፈጥር ነው ይመስለኝ። ወደ ጥላቻም እንዳያመላን ስለምፈራ ነው። እንደ ከይቅርታ ጋር አሁንም ሚሳልጨርስቸዋለሁ ላለመረዳት ምክንያት እንዳትሆነኝ ስለፈለግኩ ነው። እኔ በደንብ አስቀምጨዋለሁ ስናገር የውጭዎቹን መንከባከቡ እንዳለ ሆኖ ለእነሱ የተሰጠውን እድል የመቃወም ሀሳብ እኔ የለኝም። ሌሎችም ሲናገሩ እዛ ጋር ችግር ያለ አይመስለኝም። ቴዲ በደንብ አስቀምጦታል። ሁለቱን አመጣጥ ነው የመሄድ ምን ማለት ነው? ጅቡቲም ቢሆን ደርሼ ልምጣ እስክል ድረስ ለምን ያለማበረታታት ነገር ታደርግብኛለህ? ለምን ወጥቼ እንድመጣ ያስፈልጋል? መኪና እንዲኖረኝ ለምንድን ነው ቤትና መሬት እንዲኖረኝ ውጭ ወጥቼ መምጣት የሚያስፈልገኝ? እንደዚህ ከሚሆን ኢትዮጵያም ውስጥ ይማር በሚያስመዘግበው ውጤት የሚበረታታ መሆን የለበትም ወይ? ይህን እኮ በጣም ደግፈዋለሁ። በሀገር ውስጥ ላለውም እውቅና መስጠት ይገባል። ለዛኛውም ደግሞ በመስክ ሁለት ቦታ ከፍለን ሁለቱንም እናክብር ነው እኔው ነው እንጂ የኔ ዓለም የኔ መብት አለመጠበቅ ከዛኛው ጋር ስናያይዘው ኔጌቲቭ እንት እንዳይመጣ ነው። ያቅም ጉዳይ አለ አስበው። በዛ ላይ ደግሞ እንደ ሀገር ስናየው ኤኒዌይ መንደርደራችን ወይም ፍሬምወርክ ሊሆን የሚችለው የታሰበው ለበጎ ታስቦ ለመጥፎ ውጤት ሲያመጣ በሂደት ማስተካከላቸውን እንደ መጥፎ ባናዩ የሚል ነው። ከዛ ባሻገር ግን ቅድመ ተፈሰ ያለው ነው። በውጭ የሚኖር ኢትዮጵያዊ ከአገር እድገት ከአገር ዲሞክራሲ የልማት ኢኮኖሚ እድገት ነጥለ ነው ወይም እዚሁ ሳናካትተው የትም መድረስ አንችልም። የሌሎች ሀገር ልምድ የሚያሳየው ይሄንን ነው። እዚህ ጋር ማንሳት ፈልገው የህንድን ልምድ ነው በአይን ያየሁትን። ኤርፖርት ላይ በልዩ መግቢያ ነው በውጭ የምትኖሩት ህንዳውያን እንኳን ወደ አዳጋራችሁ በሰላም መጣችሁ የሚል አረንጓዴ መግቢያ ግሪን የሆነ ምልክት፣ ሰማያዊ ምልክት የተቀመጠበት በዛ ጋር ነው የሚገቡት። ምንድን ነው እዚህ ጋር መጠንቀቅ ያለብን እንዳለ በምንድን ነው እሱ በጭፍን እንዳንረዳው ህንዳውያኑ ለሀገራቸው እድገት ያደረጉት በጎ አስተዋጽኦ አለ፣ በተግባር የታየ። በውጭ ሀገር ያገኙትን ስኪል እውቀት ሀብት ለሀገር ልማት አውለውታል። ይህንን ደግሞ ማመቻቸት ያለብን ያመቻቸው በዋናነት ሀገርን የሚመራው መንግስት ነው። በሀገር ውስጥም እንደዚህ አይነት ጥረቶች እየተደረጉ ነው። እነዚህ አሁን የተባሉት ፕሮግራሞችም የዛ አካል ነበሩ። ሀሳቡም እንደዛ ነው። አሁን እየተሄደበት ያለው በዛ መልክ ነው። ስለዚህ ሁለቱ ባላንስ ሲጠበቅ በሚደረግበት ጊዜ በሁለተኛውን ለሚሰጠው ጥቅምና ማበረታቻ ስፔሻል ፕሪቪሌጅ ከነሱ ለሀገር የሚያወጡትን አስተዋጽኦ በምናመጣጥንበት ጊዜ ለውጥ ይመጣል። አንድ ነገር ደግሞ መገንዘብ ያለብን ይሄ መጀመሪያችን ነው። ይሄ ኢኒሼቲቭ ሲጀመር ባለፉት 3-4 ዓመታት ነው። እንደ ሀገር እንደ ግለሰብም እንደ ኢንስቲትዩሽንም መሆን ያለበት ከስተታችን እየተማርን ባለው ላይ እየጨመርን እንጂ ያለፈውን ብቻ እየወቀስን ምንም ነገር መራመድ የምንችል አይመስለኝም። የተወሰደው የማበረታቻው የምናምኑ የማስተካከሉ ጉዳይ የዛው አካል ሊሆናል ብዬ አስባለሁ። አመሰግናል። ውጭ ጉዳይ እያደረገ ያለውን ነገር እኔ በበኩሌ የማደንቀው አካሄድ ነው። እሱ አይደለም ችግራችን። ገቢዎች ሚኒስቴርም አሁን ማስቆሙ ለምን አስቆመ አይደለም፣ እሱም ችግር አይደለም። ከመጨረሻ ላይ ያነሳሁን ነገር ነው በጣም ማግነን የምፈልገው። ተጀምሯል፣ በጎ የሆነ ነገር ነው የተጀመረው። ችግር አመጣ፣ ችግሩ ታርሞ መቀጠል ነው ያለበት እንጂ መዝጋቱ የሚለው እዛ ላይ ነው ልዩነት የሚኖረን። ምናልባት አንተም እሱን መሰለኝ ልትል የፈለግከው። ሊስትሮ ፈረንጅ የፈረንጅ ጫማ ነው የሚጠርገውና እየጠረገ ነው እና ባጠገቡ የሚያልፍ ሰው ሁሉ ይሄን ፈረንጅ 100 ብር ተቀበለው ያለ 100 ብር እንዳትቀንስ ምናምን ይሉታል። እና ሊስትሮም ሄታ አባቱ 50 ብር ነው የሚቀበለው ምናምን ነገር እያለ ይጮሃል። እና በመሃል እየጠረገ ይነሳና ታቃለህ አይደል 50 ብር ነው የሚከፈለው ምናምን ነገር ይሉና መጥረጉን ይቀጥላል። እና ፈረንጁ ምንም ዝም ነው ያለውና መጨረሻ ላይ ጠርጎ ሲጨርስ ፈረንጁ ለካ አበሻ ነበርና ሂሳብ ስንት ነው አለው። በጣም ደንግጦ ሊስትሮን ይዞ ነው የሮጠው ልጅ። አመሰግናለሁ።
ያልሰለጠነ ሰው መፍለስ እንደ አንድ ክስተት በአለም ላይ በእኛ ማገር ላይ እንዴት ሊፈጠር ቻለ? ማለት ዝም ብሎ ዱብዳ ነው ወይስ ታሪካዊ አመጣጥ አለው ይሄ ነገር የሚለውን ነገር ማየት አጠቃላይ የሆነ ነገር ይሰጣል ብዬ ስለማስብ የተወሰኑ ነገሮች ለማናገር ነው። እኔ ይሄንን ያምሮ ሀብት ነው ማለት ሀብት ነው አንድ ሀብት ነው የሰው ልጅ ሰው ሆኖ እንዲቀጥል ምርት ማምረት አለበት፣ ሀብት መኖር አለበት። ሀብት መኖር ብቻ ሳይሆን መለዋወጥ አለበት። የሀብት መኖርና የመለዋወጥ ነገር ሰውን ሰው ያደረገውና አሰልጥኖ ያኖረው መሰረታዊ ጉዳይ ነው። አእምሮም ሀብት ነው። እንግዲህ ዓለም እኩል ለመሰልጠን ስላልቻለ በተለያዩ ምክንያቶች አንዱ ቀድሞ አንዱ ወደኋላ ስለቀረ ኃይለኛው የደከሙትን ማስገበር ዛሬ አይደለም የተጀመረው። ባሪያ ፍንገላ ነበረ፣ ጉልበት ፍለጋ ማለት ነው። ያ ኃይለኛው መጥቶ ነው እንግዲህ ለጉልበት እና ምንድነው ለማስመርት ስለሚፈልግ የበለጠ ያመረተ ደግሞ ያድጋል፣ ብዙ ገንዘብ ይኖረዋል። በዚያ ደግሞ እንደገና ያዋለደ እንትኑን ያሰፋ ይሄዳል። ከዚህ ምርት ልውውጥ በኋላ ዓለም እየሰለጠነ ሲሄድ ትርፍ፣ አሁን የዓለም ብልት ምንድነው? ትርፍ ነው። የሚገርመው ነገር እኔ እንደሚገባኝ እንኳን ምርት ይሄ ጠረጴዛ ቴሌቪዥን ቀርቶ የሰው ግንኙነት አሁን ኮሞዲቲ ሆኗል፣ ይሸጣል። የሰው ግንኙነት ቅድም ዶክተር ላፒሶ በባህል በእንትን ያነሱት ለምሳሌ አሁን ባልና ሚስት ሲጋባ ሂሳብ አለው። በመውደድና በፍቅር ብቻ አይመስለኝም። እናት ለአባቱ ለልጇ ያላት ጠቀሜታ፣ ወንድም ለወንድሙ ያለው ጠቀሜታ በአሁኑ ዘመን የሽያጭና የትርፍ ግንኙነት ነው ያለው። ይሄ እንግዲህ የመሰልጠን ትርፍ የማካበት ሂሳብ ያመጣው ስለሆነ አሁን ምሁር ሀብት ያለው ምሁር ደግሞ ከዚህ ታሪካዊ ይዘት ውጪ እንዴት ሊሆን ይችላል? ያለውን ሀብት ገበያ ባለው አገር ሽጦ ይኖራል። እኔ ለምሳሌ ጃፓን ቴሌቪዥን አምርታ ከሚገዛት ሀገር ነው የምትሸጠው። ዓለም ተለውጧል። አሁን እኛ እንጓጓለን ግንኙነታችን ጥሩ እንዲሆን ወንድማማችነቱ የጥንት ወረር ወዴት ደረሰ እንላለን። ግን አዲሱ ቴክኖሎጂና የንግዱ ዓለም ይሄንን እያፈረሰብን ነው ያለው። ይሄ ታሪካዊ አመጣ ዝም ብሎ ዱብር አይደለም። እነዚህ ሀያላን ባሪያ ፈነገሉ፣ ከዚያ በኋላ ጦር ከተው መጥተው አስገበሩ፣ ከዚያ በኋላ ደግሞ የጃዙር ቅኝ አገዛዝ መጣ። አሁን ደግሞ ቆይቶ የምሁር መፍለስ የሚባል ነገር ደግሞ መጣ። ስለዚህ ዞሮ ዞሮ ምንድን ነው ከዚህ ማርኬት ከሚገዛው ዓለም ውስጥ ተቀምጦ አንድን ሰው ለምን ሄደህ አእምሮህን ሽጠህ መጣህ ብሎ ለማለት እንዲያው በእውነት አሁን እኔ መንገድ አጥቼ መውጫ አጥቼ ነው እንጂ ብሄድ እወዳለሁ። ስለዚህ ማይቀር ነገር ነው ማለት ይሄ ፌኖሜና ራሱ በእንደዚህ ያለ የተገዛ ስለሆነ ይሄንን ሰው እንዲህ አደረገና እንዲህ አላደረገም ልንለው አንችልም። እና ብዙ ምሁራንም እዚያ ያሉት ሰዎች አሁን ለማንም ይቻላል ለምንድን ነው ማትመጡ ሲባል አንድ ናይጄሪያ ሁኔታ ወቀ ሳይንቲስት $5,000 በአመት የሚያገኝ ሰው ወደ 500 ብር ለማግኘት ለምን ወደ አገሩ ይሄዳል ብሎ ነው የመለሰው። ይሄ ናይጄሪያው ግን ሳይንቲስት ነው። ይሄ የኮምፒውተርን እንትን ፍጥነት የጨመረ የተደነቀ ሰው ነው። እና ይሄ ፖለቲካ ኢኮኖሚያው የሚለው ነገር ከዚህ ማህበራዊ ታሪካዊ እንትን ጋራ ስናየው በጣም ከባድ ነው። እኛ አሁን ብዙዎቻችን እኮ ቅድም አንተ እንዳልከው በመንፈስ የመውጣት እንትን ነው ያለ ከልባችን። ይሄን ደግሞ ለማድረግ ቆራጥነቱና ያንን ለመመለስ ያለው ነገር በጣም አስቸጋሪና ፈታኝ ነው የሚሆነው። ስለዚህ የኔ እንትን ምንድን ነው በዚህ በገበያ ዓለም ላይ ስለምንኖር አእምሮ ደግሞ ራሱ ሀብት ስለሆነ የአእምሮ ሀብት ያለው ቅድም ዶክተር እንደተናገረው የትም ሀገር ሽጦ ይበላል። ምንም አረጋችሁ የተማረ የሰው ኃይል እንዲፈልስ ተጠያቂው ማን ነው? አሁን ተጠያቂው ማን ነው ስል ላነሳ የፈለኩት የበለጸጉት ሀገራት ናቸው። ራሱ እንትኑ የእንግሊዝኛው ቅኝት ትርጉሙ በደም ጭንቅላታችን ውስጥ የሚደውለው ምንድነው? ብሬን ድሬን ስንል
የሆነ ድሬን ማረግ ማጠንፈፍ ይመስለኛል። የሆነ አጠንፋፊ አካል አለ ማለት ነው። የሚጠነፈፍበት ደሞ አለ። እና ያደጉት በማደግ ላይ ያሉት ሀገሮች ለሚያጡት የተማረ የሰው ኃይል ኃላፊነቱን መውሰድ ያለባቸው የሰለጠነው ዓለም መንግስታት ናቸው ወይስ ራሳቸው ያደጉት ሀገራት ናቸው ወይስ ግለሰብ ምሁራን ራሳቸው ናቸው? ይሄ ለተማረ የሰው ኃይል እጦቱ ድርቀቱ ኃላፊነቱ የማን ነው? ይሄን ላነሳ የፈለኩበት ምክንያት ምንድነው? እዚህ የተነሱት ምክንያቶች አንዳንዶቹ መንግስትን የሚመለከቱ ናቸው። አንዳንዶቹ ህብረተሰቡን የሚመለከቱ ናቸው። አንዳንዶቹ ራሱን የተማረውን ሰው የሚመለከቱ ናቸው። እስካሁን ያልተጠቀሰ ምንድነው? ያደጉት ሀገሮች ሲወቀሱ ሲወነጀሉ አልሰማሁ ነበር። መወቀስ ነበረባቸው ወይስ እችን ማን ነው የማን ኃላፊነት ነው? የሰለጠነው ዓለም ወይስ የራሳችን? የራሳችን ስል እንደ ሀገርም እንደ ግለሰብም። ከ2000 ብር በላይ የሚያገኝ በጣም ጥቂት ነው ማለት ይችላል። ኢትዮጵያ የሆነው አዲስ አበባ ዩኒቨርሲቲ ውስጥ እኛኮ ስንዴን በሰው ነው እየለወጥ ያለ ነው። እነሱ ስንዴ ይሰጡናል እንጂ እኛ ሰው እየረዳናቸው ነው። የውጮቹ በፍጹም ሊጠይቁበታል። ግሪን ካርድ ይዘው የመጡ ኢትዮጵያውያኖች እና ፓስፖርት ይዘው የመጡ ኢትዮጵያውያኖች ትሪት የሚደረጉት አንድ አይደለም። ብዙም ሳይበዛ ሳይንስም በአገሪቷ ለመኖር የሚያስችል ነገር እዚህ ውስጥ ልፈጥር እንደምችል ታይቶኛል። የፖሊሲው ሁኔታና የመንግስትም ፖሊሲውን የሚያራምድበት አካሄድ ጥያቄ ውስጥ ይገባል። እዚህ ሀገርም ከፍተኛ ሀብት ማካበትና ማፍራት እንደሚቻል እያየን ነው ያለ ነውና ይህንን ሂደት በስፋት ይለውጠዋል የሚል እምነት ነው የሚኖረኝ። ክብር በማይሰጥበት ቦታ ውስጥ ሰው መኖር በጣም ይከብደዋል። ባለንበት ወይም ባለፍንበት ነው መናገር የምንችለው። ብዙ አመታት ውጭ ኖር ያለው አሁን አዲስ አበባ ዩኒቨርሲቲ ነው ያለሁት። ስወጣ ከዚህ ሀገር ስወጣ ተመልሼ እመጣለሁ በሚል ነው የወጣሁት። 4 አመት ዲግሪን ይዤ ተመልሼ እመጣለሁ የሚል ነበር። ግን ሁኔታዎች እየተለዋወጡ 4 አመት ከ20 አመታት በላይ ሆነው ፋይናሊ ወደዚህ የመመለስ እድል አጋጥሞኛል። እንደኔ እድል ያላጋጠማቸው ብዙዎች ሊኖሩ ይችላሉ። የብራንድ ሬኑ ምክንያት ማን ነው ምንድን ነው የሚለው ነገር ለመመለስ ኮሌክቲቭሊ በአጠቃላይ ማየት ያለብን ይመስለኛል። መጀመሪያ ስንሄድ እንመለሳለን ብለን ሄድን ሰዎች ያልተመለስንበት ምክንያት ምንድን ነው? ከዚህ መውጣት እንፈልጋለን የምንል ሰዎች ተተኪ በሌለበት ቦታ ሁኔታዎችን አራቅተን ወይም በባዶ ትተን ምንሄድ ከሆነ ውጭ የቀሩትም እዚህ ያለውም ተጠያቂነት አለበት ማለት ነው። የውጭ አገሮቹ ያንን ፍልሰት የሚፈልጉት ለነሱ ሰርቫይቫል ለነሱ ጥቅም በርካሽ የሚያገኙት ነገር ስለሆነላቸው ነው። ማንኛችንም ይሄንን እናደርጋለን። ቀደም ኮሞዲቲ ነው ተብሏል። በአጠቃላይ የኢኮኖሚው ሁኔታ የሚያስገድደውን ያህል ነው የምንለቅለት። እና እዚህ የሚያመረቃ ነገር ከሌለ እዚህ የምንሳሳለት ነገር ከሌለ ወደ ሌላ የመሄድ ግዴታ አለ። እዛ ያለው ነገር ደግሞ ሞቆን ከሆነና እዚህ የተዘጋጀው ነገር ደግሞ ማያመች ከሆነ ቀድም ያልተጠቀሰው ነገር አሁን በዚሁ እግረ መንገዴን ልጥቀሰው ብዬ ነው። ግሪን ካርድ ይዘው የመጡ ኢትዮጵያውያኖች እና ፓስፖርት ይዘው የመጡ ኢትዮጵያውያኖች ትሪት የሚደረጉት አንድ አይደለም። ግሪን ካርድ ይዘው የመጡ ኢትዮጵያውያኖች በኢትዮጵያዊነታቸው እንደ ኢትዮጵያዊ ነው የሚከፈላቸው። አዲስ አበባ ዩኒቨርሲቲን ኤግዛምፕል እንውሰድ ካልን እንደ ኢትዮጵያዊ ነው የሚከፈላቸው። ፓስፖርት ይዘው የመጡ ኢትዮጵያውያኖች ግን እንደ ውጭ ዜጎች ነው የሚከፈላቸው። የአከፋፈሉ ሁኔታም ቀደም 3000 4000 ተብሏል። ያ እንደ ህልም ነው የሚታየው በአሁኑ ሁኔታ። ከ2000 ብር በላይ የሚያገኝ በጣም ጥቂት ነው ማለት ይችላል ኢትዮጵያ የሆነው አዲስ አበባ ዩኒቨርሲቲ ውስጥ። እና የፖሊሲው ሁኔታና
የመንግስትም ፖሊሲውን የሚያራምድበት አካሄድ ጥያቄ ውስጥ ይገባል። የውጭ መንግስታትም የኛን እውቀት የኛን ጉልበት የኛን ሙያ የሚመጡበትም አካሄድ ጥያቄ ውስጥ ይገባል። ግን እዛ ያሉ ኢትዮጵያውያኖች የመመለስ ፍላጎታቸውን በሚገልጹበት ጊዜ ነገሮች እዚህ ተመቻችተዋል ወይ? economically, politically, socially ነገሮች ተመቻችተዋል ወይ? የግድ እዛ ከዛ ሲመጣ ያልሆነ ቦታ ይቀመጥ ማለት አይደለም። ብዙ እዛ ሰልችቶታል በነገራችን ላይ። የመምጣት ፍላጎት አለው። ግን እዚህ መጥቶ ደግሞ secure መሆን ይፈልጋል። እዚህ መጥቶ ደግሞ ባስተማማኝ ሁኔታ የቀረችውን እድሜውን መቀጠል ይፈልጋል። መጨረስ ይፈልጋልና እነዚህ ነገሮች ባልተማሉበት ተጠያቂው አገር ትሆናለች። እዛ ደግሞ ነገሮች በተመቻቹበት ሁኔታ ተነሱና ወደዚህ ኑ በሚልበት ጊዜ እዛ ያለው ነገር ደግሞ የልጆቹ ሁኔታ አለ፣ የትምህርት ሁኔታ አለ፣ የጥሮታ ሁኔታ አለ። እነዛ ነገሮች ሁሉ መልስ ማግኘት ስላለባቸው ኢኒሺሊ በ40ዎቹና በ50ዎቹም ላይ የነበረው ብራንድረን ዳቦ ፍለጋ ነው፣ የተሻለ ነገር ፍለጋ ነው። ዛሬም ይቀጥላል፣ ተነጎዲያም ያው ነው። ግን አሁን ባለንበት ሁኔታ እነዛን እንዴት ነው ምናመጣው? እዚህ ያለው ሄዶ አንድ ነገር አይቶ ያን ነገር ይዞ የተሻለ ነገር ይዞ ቢመጣ ምንድነው ችግሩ? ይሄ ነው መልስ ማግኘት ያለበት። ስለዚህ እዛው አብሬ ይሄን ጥያቄ ያነሳውበትን ምክንያት ላብራራለሁትና አሁን እርሶም ከሚናገሩት የሰለጠኑት ሀገራትን ተጠያቂ አላረጓቸው። እኛም እናቀው በተግባር አንድ ኢትዮጵያዊ የተማረ ሰው ወይም የሰለጠነ ሰው ራሱ ነው በየኤምባሲው ሄዶ ቪዛ ጠይቆ እንደውም አንዳንድ ጊዜ ተከልክሎ ሲያማርር ሁሉ ልንሰማ እንችላለን። ብዙ በኢንተርኔት ያነበብኳቸው መረጃዎች ግን የሚያሳዩት ልክ የሰለጠነው ዓለም በታዳጊው ዓለም ላይ የፈጸመው በደል ተደርጎ ነው። ምን ማለት ነው? እኔ ከረሜላ እየሰጡ ነው ወይ እነዚህ ያደጉ ሀገሮች የሚወስዷቸው እነዚህን ሰዎች? ይሄ ኢኮኖሚያዊ ምናምን የሚለው ዛጋ ተቃውሞ የለኝም። ስለዚህ ተጠያቂ ልናረግ እንችላለን ወይ ያደጉትን ሀገሮች የሚል አጠያየቅ ነውና እዛ ላይ መልስ ካለት። ተጠያቂ ለማድረግ ብንፈልግም አቅሙ አለን ወይ? ተጠያቂነታቸው እንዳለ ሆኖ ማለት ነው። ሲጀመር ግን ተጠቃሚ ናቸው ወይ እኛ እንደምናስበው? ለምሳሌ እዚህ አገር በከፍተኛ ደረጃ የተማረ ሰው ሄዶ ከሙያው ውጪ የሆኑ አንዳንድም የጉልበት ስራ ሁሉ ይሰራል ነው እንግዲህ ያለኝ መረጃ። ስለዚህ ላልተጠቀሙበት ነገርስ መጠየቅ እንችላለን ወይ? ዞሮ ዞሮ ከራሳችን ያልፋል ወይ? አዎ፣ ይሄን ነገር ለየት ብናረገው ሁሉም ሄዶ የተሳካለት ወይም የሚረባ ቦታ ላይ ይቀመጣል የሚል ግምትም አንደርስታንዲንግም እውቀቱም የለኝም። በተለየ ሙያ ላይ ያሉ ሜዲካል ፊልድ ያሉ፣ በኢንጂነሪንግ ፊልድ ያሉ፣ በሳይንስ ፊልድ ያሉ ወይም ኢሚዲየትሊ ገብተው ስራ ሊሰሩ ይችላሉ ወይም ከጥቂት አመታት በኋላ ትርፋማ ሊሆናሉ የሚባሉትን አገራቸውም ውስጥ የሚያደርጉት ነገር ነው። ገና ግራጁዌት ሳያደርግ ነው ስራውን የሚዋዋሉት። ስለዚህ በዛ መልኩ ይጠቀማሉ። የአሜሪካንን ብንወስድ ለምሳሌ የእድሜ ገደብ ወደ 80 ወይስ ከ73 እስከ 80 ልንወስደው እንችላለን። ያን ያህል ይኖራል። ያ ሁሉ ህዝብ አሽከር ይፈልጋል። ያ ሁሉ ህዝብ አስተማሚ ይፈልጋል። ያን የመኖር ፍላጎታቸውን ለማሳካት ከየአገሩ አፍሪካ ውስጥ የተማሩ ሰዎች ወደ 128000 ይሆናሉ። ፕሮፌሽናልስ፣ ሃይሊ ፕሮፌሽናልስ የምንላቸው። ከዛ ውስጥ 95000 አሜሪካን ሀገር፣ አውስትራሊያ፣ ጀርመኒ እና እነዚህ የመሳሰሉት ሀገሮች ውስጥ ነው ያሉት። ስለዚህ ይጠቀማሉ። በተለያየ መልኩም ደግሞ እንዲፈልስ ፍላጎት አላቸው። ምክንያቱም የነሱንም ነገር ሜንቴን ማድረግ ይፈልጋሉ። ግን በአብዛኛው ደግሞ ፒኤችዲም ይዞ ታክሲ ሚነዳ አለ። ሁሉም የየራሱ ድርሻ አለው። በግለሰብ ደረጃ፣ በአገር ደረጃ፣ በማህበረሰብ ደረጃም ሁሉም የየራሱ ድርሻ አለው። ግን ሁለት ነገሮች ናቸው። በአንድ በኩል ከዚህ የሚያማርሩ ነገሮች አሉ፣ ወደ ውጭ እንዲሄድ የሚገፉ ነገሮች። ከውጭ ደግሞ የሚያማልሉ ነገሮች አሉ፣ ወደዛ እንዲሄድ የሚስቡት ነገሮች አሉ። የእነዚህ ሁለቱ ምክንያቶች መስተጋብር መታየት ያለበት ይመስለኛል። ሌላ ግን
አንዱ ትልቁ ፋክተር ባደጉት ሀገሮች ያላቸው የህዝብ እድገት ቁጥር በጣም አነስተኛ ስለሆነ አንዳንድ ሀገሮችም ከዜሮ በታች እየወረዱ ስለሆነ የሰው ኃይል ፍላጎታቸው በጣም ከፍተኛ ነው። ስለዚህ እኛ አስተምረን ለስራ አብቅተን ምንልከው ሰው ይጠቀሙበታል። እኛ እኮ ስንዴን በሰው ነው እየለወጥን ያለ ነው። እነሱ ስንዴ ይሰጡናል እንጂ እኛ ሰው እየረዳናቸው ነው። ስለዚህ መጠቀማቸውም አንድና ሁለት የለውም። ምክንያቱም የሌበር እጥረት አላቸው፣ የሰው ኃይል እጥረት አላቸው። ስለዚህ የተማረ ለስራ የደረሰ ሰው ኢንቨስት ያደረግበት ሰው እየሰጠን በምትኩ ስንዴ እየተቀበልና እንዳውም እኛ እየረዳናቸው ነው፣ እነሱ እየተጠቀሙ ነው ነው የምለው። ጥያቄው ተጠያቂ ናቸው አይደለም ወይ ነው የውጮቹ። እኔ በእኔ ከዚህ በፊትም ይሄ አንዱ ችግር ሆኖ ጠቅለል ባለ ሰለሞን ታውቀውናል በትንሽ መጻፌ ውስጥ የኛ አገር ችግር ድህነቱም ቢሆን ስራ አጥነቱም ቢሆን ይሄ ፍልሰቱም ቢሆን የኛ ነው፣ ተጠያቂዎችም እኛ ነን። የውጮቹ በፍጹም ሊጠየቁበት አይችሉም። በመክፋትና በመቀበል በሁኔታዎች ምክንያቶች ሆኖ ሊሆን ይችላል። እሰየው አውቀውበታል፣ ጥቅማቸውን ለይተውበታል። ስለዚህ እኔ የምለው ይሄ የኛ ችግር ነው። የኛ ስንል ቅድም እንዳልከው የኛው የሀገራችን የኢንዲቪጁዋሉም የማህበረሰቡም በተለያየ ጊዜ ያሉ መንግስታትም ድምር ውጤት ነው የሚሆነው። ኢንዲቪጁዋል ስም ቅድም ዶክተር ላጲሶም ሌሎችም የሚያነሱት ከባህል ከምን ጋር የራሱ ብሔራዊ ስሜትን የማጣት ለማጠቃለል ግን ይሄ የኛ ነው ተጠያቂነቱ ካልኩ በኋላ የእኔ ያልሆነ በአንድ ወቅት አንድ ፕሮፌሰር የተናገሩትን ባጭሩ ትንሽ ናት አንድ ደቂቃ ልናገር። ፕሮፌሰር ካርቨር ይባላሉ። ብዙ ጊዜ የተፈጥሮ ሀብት ትምህርት አስተምራሉ በኢኮኖሚክስ ናቹራል ሪሶርስ ኤን ኢንቫይሮንመንት። ወደዛ ውስጥ ከመግባት በፊት እችን ኮታ አረጋታለሁ። ለአንድ አገር ብዙ ሀብት ሊኖራት ይችላል፣ የተፈጥሮ ሀብት ምናምን። ያ የተፈጥሮ ሀብት ያላትን የሰው ኃይል ለመጠቀም ለመቆጠብ ለመጠበቅ ካልቻለች ደህይታ ትኖራለች ነው የሚሉት። የተፈጥሮ ሀብት እና ሌሎች ነገሮችም እንኳን ባይኖራት አንድ አገር ያላትን የሰው ኃይል ትርጉም ሰጥተውታል ያንን ከተጠቀመች ከጠበቀች ከቆጠበች ምንም አይነት የተፈጥሮ ሀብትን ባይኖራት ትበለጽጋለች። የነ ጀርመንም አንዱ ምክንያት ነው። ስለዚህ ኮሌክቲቭሊ እንውሰደው የራሳችን በጋራ የውጭ ሀገራት ኃላፊነት አለባቸው ወይ የሚለው ነገር ሙሉ በሙሉ የለባቸውም ነው የምለው። ምክንያቱም እነሱ የራሳቸውን የቤት ስራ እየሰሩ ነው። እነሱ የራሳቸውን ሀገር የማበልጸግ ስራ እየሰሩ ነው ያሉት። ምክንያቱም የተማረውን ኃይል ከሰርድ ወርልድም ይሁን ከተለያየው ቦታ እየመጣ እነሱ ጋር እየሰራላቸው ስላለ አትራክት ያደርጋሉ። እንዴት መያዝ እንዳለባቸው ያን ምሁር ያውቃሉ። እኛ ግን የራሳችን የቤት ስራ እየሰራን አይደለም። እዚህ ያለው ምሁር፣ እዚህ ያለው የተማረው ኃይል ባለሙያው ተማሮ እንዲሄድ ባለበት ሁኔታ እንዳይኖር የሚያመቻች ነገር ነው ያለው። ከውጭም ሊምጣ ሲል ደግሞ እንዳይመጣ የሚያደርግ ነገር ጥሩ የመኖሪያ አካባቢ እንዳልሆነች ሀገራችን የሚያመላክቱ እንቅፋቶችን እየፈጠርን እንዴት አድርገን ነው እኛ ኃላፊነት እየተወጣን አይደለም። እንደገና ግለሰቡም ጋር ደግሞ ስንመጣ ምን አይነት ነገር አለ? ሁለት ነገር አለ። አንጥፉልኝና ልተኛ ማለት የለበትም። መስዋዕትነት መክፈል አለበት። የተማረው ሙያ አይደላኝም፣ ሀገሬ ግን ልትከፍለኝ የሚገባትን ያህል ከፍላኛለች። እኔ ደግሞ ይህን ያህል ኃላፊነት ልወጣ የሚል የራሱን መውሰድ አለበት። ግን መኖር እስከቻለ ድረስ ነው። ለመኖር የሚበቃውን ኢኮኖሚ አቅም እስካገኘ ድረስ ለመውጣት አያስብም። ግን በጣም የሚያሳስበው የትኛው ነው? ጥሩ ኑሮ እየኖረ በጣም ብዙ ሚሊዮነር እየሆነ የውጭ ሀገር ዜጋ ልጅ ለመውለድ ውጭ የሚሄደው እንደዚህ አይነቱን ምን አይነት ነገር ለመግለጽም አስቸጋሪ ነው። እዚህ ያለ ነው እውቅና የምንሰጠው የምናከብረው ከውጭ የመጣው ነው። እንግዳ አድርገን የምናቀርበው በሚዲያችን ሲናገር የሚያምርበት እንደዚህ አይነት ሀገር የነበርኩ ጊዜ የሚለው ነገር ነው። ግን እዚሁ ሀገር ሆኖ ማለት ነው ዶክተሩን እኔ አሁን ካሁን በኋላ በጣም ነው የማከብረው። ከዚህ ሁሉ መስዋዕት ጋር ነው እየረዳኝ ያለው ሀገሩን ጥሎ ያልሄደው። አጋጣሚ እንኳን እያገኘ ለመሄድ
አልፈለገም። ምክንያቱም እቺ እናት አሁን ለምሳሌ ደሃ ብትሆን ጨምዳዳ ብትሆን እናት ነች አይደል? ስለዚህ ከእናቴ ጋር መኖርን እመርጣለሁ ብሎ ነው ማለት ነው እዚህ የተቀመጠው። ለሱ ግን እውቅናን ሰጥም የኛ ሀገር ሂሮ ማን ነው እንደተባለ ወይ ዘፋኝ ነው ወይ ሯጭ ነው። እንደዚህ የተለየ ነገር ሰርቶ መስዋዕት የሚከፍለውን ሰው እውቅና የመስጠቱ ሁኔታ የለም፣ የማበረታታቱ የመሸለሙ ሁኔታ የለም። ስለዚህ እንዲህ አይነት ነገሮች እኛ ያለንን ነገር እንድናጣ ያ መስዋዕት የሚከፍልም ሰውዬ እኮ አንድ ቀን ጥያቄ ውስጥ ይገባል። ተምሬ ለፍቼ ኖሬ ውጤቴ ይሄ ነው፣ ጓደኞቼ ግን አንድ አመት ሁለት አመት ቆይተው ውጪ ደርሰው ቤተሰባቸው ኑሯቸው ለወጡ። ስለዚህ ምንድነው የኔ ማማራጭ መሄድ አለብኝ ወደሚል ነገር ይሄዳል ማለት ነው። ሄዶ ግን ውጭ ሀገር ያገኘውን ሀብት ወደ ሀገሩ የሚያመጣን ብልጥ ነው። አንዳንዴ እኔ አሁን ሀሳቤ ውስጥ ይመጣል፣ ብዙ የመስራት አቅም ቢኖረኝም በገንዘብ አለማግኘት ወይ የሚመች የስራ ሁኔታ ባለመኖር፣ ሀሳብን በነጻነት የመግለጽ አለመኖር፣ የሆነ ፖለቲካ ድርጅት ውስጥም ተሳትፈ ሀገሬን እለውጣለሁ የምትልበት ነገር አለመኖር፣ ወይ ለሀገር የሚፍጨረጨሩ ሰዎች ውጤታቸው ምንድን ነው ስትል እዛ ጋ ነው ጥያቄው። እኔ ለምን ሄጄ የማልኖርበት ደረጃ ደርሳለሁ፣ ስለዚህ ብሰደድ ይሻላል የሚል ነገር ይመጣል ማለት ነው። ግን ሄዶ ባገኘው ገንዘብ ሀገሩ ላይ ለምሳሌ ዶክተሩ ይሄዳል። ሄዶ ግን እንዳልከው ሌላ ስራ ይሆናል የሚሰራው። ባጠራቀመው ገንዘብ ግን እዚህ መቶ ሆስፒታል የሚከፍት ከሆነ ራዩ እንደዚህ ከሆነ በጣም ጥሩ ነገር ነው ማለት ነው። የዚህ ጊዜ ስደት ጠቃሚ ይሆናል ማለት ነው። አንድ ሰው ማጣት ማለት ትልቅ ነገር ነው። እዚህ ጋም ዶክተር አለ፣ እዛ ጋም ዶክተር አለ። የመስራት ነጻነት፣ የመናገር ነጻነት፣ በሀገሩ ሀብቱን ምኑን ማፍሰስ የሚያገኝበት መንገድ ነጻ የሆነ ነገር ካገኘ ለምን አይመለስም? ምን አድርገህ ነው የምትቆጣጠረው የሚለውን መልስልኝ። የመቆጣጠሪያው መንገድ እሱ ነው ጥያቄው። በጣም ሊያጠያይቅ የሚችል ይሆናል፣ ነገር ግን ዲሞክራሲን እናስኬዳለን እያል አስገድደን እናሰራለን የሚለው ነገር የሚያስኬድ አይመስለኝም። የተነሳው ነገር ዞሮ ዞሮ የበለጸጉት ሀገራትን የሚመለከት አይደለም። እስካሁን የተነሳው የራሳችን የውስጥ ችግር ነው። የውስጥ ችግር ስንል የሀገር ችግር፣ የመንግስት ችግር፣ የህብረተሰብ ችግር፣ የግለሰብ የተማሩ ሰዎችም ችግር ብለን የወሰድን ይመስለኛል። ከዚህ የተለየ ሀሳብ ያለ አይመስለኝም። እኔ በዋናነት ግን በጣም መሰመር ያለበት የሚመስለኝ የተማረው የሰለጠነው የሰው ኃይል ላይ ነው ችግሩ ያለው ብዬ የማምነው። ለምንድን ነው አንድ ሰው ከሌላው በተለየ መማሩና መሰልጠኑ ጠቃሚ መሆኑን ሊያሳየን የሚገባው? ፖለቲካውም ውስጥ ገብቶ የተሻለ የፖለቲካ ከባቢ መፍጠር ሲችል፣ ኢኮኖሚውም ውስጥ የተሻለ የኢኮኖሚ ሁኔታ ለማምጣት ሲጥር፣ ማህበራዊ ሁኔታውም ውስጥ ስንመጣ እንደዚሁ የችግሩ አካል እኔም ነኝ ብሎ ልክ አስቴር ያነሳችሁ አሁን እያከማት ያለውን ሐኪም ከዚህ በኋላ አከብረዋለሁ ነው ያለችው። ይሄን ከበሬታ እንደ ማህበረሰብ ልንሰጠው እስከቻልን ድረስ ምሁሩም አገሩ ደሃ መሆኗን መረዳት ያለበት ይመስለኛል። ብዙ ጊዜ የምናስቀምጣቸው ቅድመ ሁኔታዎች ራሳችን ያልፈጠርናቸው መሆን አለባቸው ወይ የሚል ጥያቄ ያስነሳል። እና ችግሩ አለ፣ የችግሩ አካላት እኛም ነን፣ መፍትሄውንም የምናመጣው እኛ ነን ብሎ ማመን የሚችል የሰለጠነ የሰው ኃይል በበዛ ቁጥር ወደ መፍትሄ የምንሄድ ይመስለኛል። እና እንደ ሀሳብ የገሌ ልክ አይደለም ለማለት ሳይሆን ወደሚቀጥለው እንዲያንደረድረን ያነሳሁት እና የሚቀጥለው መፍትሄ ነው። የተማረ የሰው ኃይል ወይም የሰለጠነ የሰው ኃይልን እውቀት ለመጠቀም ምን መደረግ አለበት? ሆን ብዬ ነው እውቀቱ ላይ ያተኮርኩት። ለምን ቅድም የተነሳ ነገር አለ፣ የግሎባላይዜሽን ዓለምን የሚያቀራርብ አብዮት ልንለው እንችል ይሆናል አላቅም፣ ይሄ ነገር አለና ሰውን በሰው ፍላጎትና ውሳኔም መግባት አይቻልም። መንግስትም ይሁን ህብረተሰቡም ይሁን በአንድ የተማረ ሰው ፍላጎትና ውሳኔ ላይ መግባት የሚችል አይመስለኝም። ቢሞክርም የሚሳካለት አይመስለኝም። እና ይሄን ታሳቢ በማድረግ አገርም ውስጥ ይሁን ውጪም ይሁን ያሉ የተማሩ የሰው
የተማረ የሰው ኃይላችንን እንዴት መጠቀም ይቻላል በሚለው ላይ ብንነጋገር ምናልባት ራሴ ካልተመቻቹ አስተያየት መስጠት ይቻላል። ምክንያቱም ያለና እውነት ይመስለኛል ሐኪሞቹ ዋሽንግተን ከሆነ ብዙ ያሉት ወይም ቺካጎ ነው የተባለው ብዙ ያሉት እዛ ከሆነ እየጎተተን በግድ ልናመጣቸው አንችልም። ስለዚህ የትኛው አማራጭ ነው? እኔ ከኢንተርኔት ላይ ያገኘሁት የመፍትሄ ሐሳቦች ተብለው የተቀመጡ አንደኛው የመያዝ እና መገደብ። ለምሳሌ አንድ የተማረ ሰው ትምርቱን ከጨረሰ በኋላ ለዚህን ያህል አመት ሀገሩን ሳያገለግል ከሀገር አይወጣም አይነት ፖሊሲ ማውጣት ከዚህ ጋር የተቀራረቡ መንገዶች። ሌላኛው መንገድ የወጣውን እንዲመለስ የማድረግ ሁኔታ የተለያዩ የሚስቡ ነገሮችን በመፍጠር የመሳሰለው ሊሆን ይችላል። ሌላው ደግሞ ባሉበት የግንኙነት መረቦችን በመዘርጋት ኢትዮጵያ እንደውም ተጠቅሳ ያየሁት እዛ ጋር ነው የሰሜን አሜሪካ ሐኪሞች ማህበር እንዳለ ነው ያየሁትና ባሉበት ሆነው ያላቸውን ዕውቀት ከዛ ሀገር ያካበቱትን ለሀገራቸው የሚያካፍሉበትና በተለያየ ጊዜም እየመጡ ሰርተው የሚሄዱበት ሁኔታ መፍጠር እነዚህ ሶስቱን ነው እኔ ያጋጠመኝ። እንደ አራተኛ ሊታይ የሚችል የሚመስለኝ ሶስቱንም ጎን ለጎን ማየት አይቻልም ወይ የሚልም ሐሳብ አለኝና በእነዚህ ዙሪያና ሌሎች የመፍትሄ ሐሳቦች በመጥላቸው ላይ ቀጥታ እንነጋገር። መፍትሄ ሐሳቦቹን ባጭሩ በሁለት ከፍዬ ማቅረብ እችላለሁ ወይ ማስባለሁ። ቢዝነስ ትራንዛክሽን ነው የሚል ሐሳብ ተነስተ ነበርና የንግድ ልውውጥ ነው። አዎ የንግድ ልውውጥ እኔ ግን እንደሚገባኝ የተበደርከውን መክፈል ያጠቃልላል ብዬ ገምታለሁ። እና አንድ ምሁር ከሀገሪቱ የተበደረውን ነገር መክፈል እንዳለበት ሲያቅ ለኔ በትክክል ቢዝነስ ትራንዛክሽን ወይም ይሄ ንግድ ልውውጥ ገብቶታል ማለት ነው በያስባለሁኝና ይሄንን ባምሮ ማሰብ አንድ። ሁለተኛ በሀገሪቱ እንትን በሀገሪቱ ሀብት ከተማረ እድለኛ አገልጋይ የመሆን ስሜት ነው እንጂ የባለሟልነት ስሜት በውስጡ እንዳይፈጠር ከራሱ ጋር መታገል አለበት በያስባለሁኝና ሌላው ግን ወደዚህ አገር ውስጥ ወዳለ ነው ስመጣ ወይም ወደ መንግስት ስመጣ ቀደም ሲልም ተናግሬዋለሁ ከአግባብ በላይ መንከባከብና ከአግባብ በታች መንከባከብ በጣም አደገኞች ናቸው። የሚገባውን ያህል ብቻ መንከባከብ ምክንያቱም የቆጡን አውርድ ብላ አይነት ተረት ነው የሚፈጸመው። እዛ ያለውን ለመሳብ ሲባል እዚህ ያለውን ማጣት አይገባን እና አግባብ ያለው እንክብካቤ ብቻ ከዛ እውቅናው ይሄ ሰው ከመሆን የሚመጣ ነው። እውቅና ከምንም በላይ ሁሉ ሊበልጥ ይችላል። አንድ ሰው ከእንስሳት የሚለይበት ዋና ነገር ይሄ ሜንታሊቲ ነው። ክብር በማይሰጥበት ቦታ ውስጥ ሰው መኖር በጣም ይከብደዋልና ሰው ከመሆን ባህሪ አንጻር ለአንድ ባለሙያ ትክክለኛውን እውቅና መስጠት ተገቢ ነው የሚል እምነት አለኝ። አመሰግናለሁ። በውይይቱ መነሻ ላይ ተነስተው የነበሩ ነገሮች አሉ። መጀመሪያ የተመቻቸ የስራ ሁኔታ አለመኖርና የተረጋጋ ህይወት ለመምራት የሚያስችሉ ሁኔታዎች አለመኖራቸው የሚሉ ነገሮች ተነስተዋል እዛ በመጀመሪያው ውይይታችን ላይ። ስለዚህ እነዚህ ነገሮችን ማረምና ማስተካከል የሚያስፈልግ ነገር ይመስለኛል። በሁለተኛ ደረጃ ውጭ የነበሩ ዜጎች በአሁኑ ሰዓት ጥሩ ጅማሮች አሉ። ወደ ሀገር ውስጥ ተመልሰው ኢንቨስት የሚያደርጉበትና ዜጋን የሚረዱበት ሁኔታዎች እየተመቻቸ ያለበት ሂደት አለና ይሄ ተጠናክሮ መቀጠል ያለበት ነገር ነው የሚመስለኝ። አንደኛው ውጭ ያሉትንም ሌሎችም ወደ ሀገር ውስጥ እንዲመለሱ የሚያደርግ ነገር ይሆናል። ሌላውም እዚህ ሀገር ውስጥ ሰርቶ መኖር የሚቻል መሆኑንም ማየት የሚችል ይመስለኛል። እዚህ ውስጥ ያለው ሀገር ውስጥ ያለውን ኦፖርቹኒቲ ሙሉ በሙሉ የመጠቀም ያለመቻል ችግር ነው የነበረው ካሁን በፊትና ይህንን ሂደት መለወጥ እንደሚቻል እዚህ ሀገርም ከፍተኛ ሀብት ማካበትና ማፍራት እንደሚቻል እያየን ነው ያለ ነውና ይህንን ሂደት በስፋት ይለውጠዋል የሚል እምነት ነው የሚኖረኝ። ስለዚህ በሁለቱም በኩል የነበረውና አንደኛ በመንግስት በኩል የነበሩ የማያሰሩ ነገሮችን መስተካከል ይኖርባቸዋል። የተጀመሩ ነገሮች አሉ፣ እነዚህን ተጠናክረው ሌሎቹንም ደረጃ በደረጃ ሊስተካከሉ የሚገባቸውን ነገር ማረም ይኖርባቸዋል ብለን ነው የምናስበው። በሌላ መልኩ ደግሞ በዜጎች ራሳቸው እዚህ ሀገር ውስጥ መስራት እንደሚቻል አሁን ቀደም ብለን ያየናቸው በተለያዩ ምክንያቶች ተመልሰናል እያሉ እዚህ እኛ ጋርም አሁን በውይይቱ ላይ እየተሳተፉ ያሉ ዜጎች አሉ።
እና ጥሩ እንቅስቃሴ ነው ያየን ያለ ነው ከነዚህ ሰዎች። ስለዚህ ዛምታ ሄዶ እንግዲህ ሁሉም ሰው ሄዶ በየሙያው ወይ ነበር ሲሰራ የነበረው ሚል ጥያቄም ሲነሳ ነበር። ብዙውን ሰው በሰለጠነበት ሙያ እንደማይሰራ ነው እንግዲህ የተለያየ አጋጣሚዎች እናየውና የነዲደት የተወሰነ ገንዘብ ያጠራቀሙ ዜጎችን ተሰባስበው ተመልሰው እዚህ ኢንቨስት የሚያደርጉበት ወርዛም ሆነው ኢንቨስት አድርገው በዚያ ዜጎችን መቅጠር የሚችሉበትና ሀብት ማፍራት ተጨማሪ ነገር መስራት የሚቻልበትን እድል እና በተለያየ ሙያዎችን ማገዝ የሚቻልበትን ሁኔታ መፍጠር ከተቻለ እኔ ችግሮችን በሁለቱም መልኩ ሊፈቱ የሚችሉ አይነት ነገሮች ናቸው የሚመስለኝ። እኔ በመጀመሪያ አራተኛ እና በጣም ጎላ ያለ ነው ምለውን አመጣለሁ። እዛ ላይ ከመምጣቴ በፊት ግን ሰለሞን ካስቀመጥካቸው ሶስቱን የመጀመሪያውን ማልቀበለው ነኝ። ይሄ የማያዝ የመገደብ የማስገደድ የሚለው ነገር የሚሰራ አይደለም በአሁን ባለንበት ዓለም። ስለዚህ እሱን እናስቀረውና አንተ ካመጣቸው ሁለቱ በጣም ጥሩ ናቸው። ሶስተኛው ግን ከነዛም ይበልጣል ምለው ምክንያቱም ቅድም ከተስማማን ኃላፊነቱና ተጠያቂነት የኛ ነው ካል እንዳገር መፍትሄም ከውስጥ መሆን አለበት። እኔ በአሁኑ ሰዓት የሚታየኝ በሀገር ውስጥ ያለውን የሰለጠነ የሰው ኃይልም በሚገባ መጠቀምና በሚገባ አገሪቷ በምትችለው ልናደርግለት የምንችለውን ካደረግን የው ወደ ውጭ መቅረቱም ይቀርና ሌላውም ይመጣል። እዚህም ይያለን እኔ ራሴ እንደምሳሌ ልስጥ። መጣው ያው ውጭ ቆይቼ ነበር ገባው ወጣው አየሁት። አሁን በግል ነው ያለሁት እንደምታውቀው። አሁን ገብቶኛል በአገሬ ውስጥ ተንቀሳቅሽ ብዙ ምን ሰራው ነገር አለ። እዚህም ሀብት ማፍራት እንችላለን። ጉድ ጥሩ ሁኔታ ላይ ነው ያለሁት። ኦፈር አግኝቼ ነበር አሁን በቅር በዚች አመት ውስጥ በአንድ ዓለም አቀፍ ድርጅት ውስጥ አይ ሰድ ኖ በቃ ገብቶኛል። ብዙም ሳይበዛ ሳይንስም በአገሪቷ ለመኖር የሚያስችለኝ ነገር እዚህ ውስጥ ልፈጥር እንደምችል ታይቶኛል። ስለዚህ እዚህ ውስጥ የበለጠ እያመቻቸን ከሄድን አገር ውስጥ ትልቁ መፍትሄ የምለው ያንን ነው። ኢንሴንቲቭን ምን በለው ሌላውን አንዳንዴ ቅድም ያልከው ሪኮግኒሽኑ አሁን በከፍተኛ ትምህርት ተቋቋማት አካባቢ ቢያንስ ብዙ ልንጨምርላቸው ልንሰጣቸው ባንችልም የምንችልበት ሁኔታ አለ ብዬ የምከራከርም ብሆን ግን አትሊስት ሪኮግናይዝ እና አፕሪሼት እናርጋቸው እቀናና አድናቆት እንስጣቸው ለሚያደርጉት መስዋዕትነት። ይሄን ነው ለማፈልግ። ታንክ ዩ። የኢትዮጵያ ህዝብ ምንድነው ችግሩ ያነሳ ስልጣኑ በእጁ ስራ በእጁ ሁሉ ፈቃደኛ ሆኖ የቁርጠኝነትና የተጋፋጭነት ስሜትስ መኖር የለበትም? ሐኪሞቹ ግዴታቸውን እንዲወጡ ማስገደዱ ህግና አዋጅ አይሰራም። ማንስ ዳይናሚክ ካን ለርን ቼንጅ ሂምሴልፍ የሞራል ጥያቄ ነው። እዛ ክልል ለመስራት አንድ ኮንዲሽን ይቀመጣል። ኦሮሚያ መቻል ምን ችግር አለ? ችግር የለውም ግን በጣም የተበላሸ ማብራሪያ ስለአፍታ ሰላምና መረጋጋቱ አሁን እየመጣ ነው ያለው ይበልጥ አስተማማኝ የሚሆንበት ሁኔታ ይመፍታል። መንግስት ፖሊሲ መመሪያ አዋጅ ሊያወጣ ይችላል። መንግስት መጥቶ የሥራ ቦታ ላይ ቤቴ ሊያስፈጽም ግን አይችልም። የሚጀምረው ከቤት በዚሁ ጅግ በጣም ፈጥረ ማለት ነው።